ይስጥልን ያዱ ቤተሰቦች ይህ በለታዊ ተከታታይ የትረካ ፕሮግራማችን ነው የብርሃን ፈለጎች ደራሲ አለማየሁ ገላጋይ ተራኪ ኤልያስ ደጀኔ ዘወትር ከሰኞ እስከ አርብ በአዱ ልሳን ማለዳ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት የብርሃን ፈለጎች ተፈነከትኩ ለመጀመሪያ ጊዜ ደሜ ፈሰሰ የግንባሬን አካፋይ ወደ ቀኝ ተቶ ከፍ ባለው ቦታ የእሳት ፍንጣሪ ከመሰለ ፍንክት የሚጎርፈው ደም ግራ አይኔን አስጨፍኖ ወደ አገጬ ወረደ ግር አለኝ ተገረምኩ ነፍስ ካወቅኩ ወዲህ ከመፈንከት ጋር ስትዋወቅ የመጀመሪያዬ ነው የባህር ፍንክቴ ልበለው ከዚህ ቀደም ሰው ተፈንክቶ ስመለከት የደም አወራረድ እንዲህ ጸጥተኛና ሰላማዊ አይመስለኝም ነበር። እንደ እሳት ጅረት ያረፈበትን ቆዳ እየለበለበና እያኮማተረ የሚወርድ ፈሳሽ ስቃይ ይመስለኝ ነበር። ግን እንደዚያ አይደለም። አናታችን ላይ እንደተከለበሰ ሙቅ ውሃ ዝም ብሎ ይወርዳል። አካላችን ውስጥ እንዳልነበረ፣ የእኛ እንዳልሆነ ሁሉ በባዕድነት ዝም ብሎ መንሸቅሸቁ አስገረመኝ። ደም ለተመልካች የሚከብደውን ያህል ለተፈንካቹ ስቃይ አይደለም። ስለተጠራጠርኩ ዳግመኛ በጣቶቼ ነካ አደረግኩት። አለላይ መሰለ አስደንጋጭ ነገር አይኔን ተጋፈጠው። ደሜን ስመለከት አደጋ ላይ እንዳለው ተሰማኝ እንጂ እንደውም ሲወርድ እንደወጠረ ሽንት እፎይታ አለው። ልጁ ሞተ! ልጁ ሞተ! ልጁ ሞተ! የሚሉ ተደናጋጭ ድምፆች ከበቡኝ። ጓደኞቼ ደሜን ለማየት ድፍረት እያጡ አይናቸውን ይጨፍናሉ። ከነሱ በስተጀርባ ፈንካቼ እየተገለበለበ ሲሮጥ በአንድ አይኔ ይታየኛል። የግንፍሌን ሜዳ አቋርጦ ወደ ባለወልድ ቤተ ክርስቲያን ቀብር የሚያሻግረው ሰርጥ ውስጥ ገባ። ናው ዳጄ ማለት ቀጣኝ። ለመፈንከት ፍርሃቴ ዘላለማዊ ፈውስ ሰጥቶኛል። ናው ዳጄ ጎንበስ ብዬ እጄን አየሁት። ደሜ እጄ ላይ ደርቆ መሰነጣጠቅ ጀምሮ ነበር። ከመቼው? አሁን መገረም ቃጣኝ። ታዲያ ጓደኞቼ ከአንዴም ሁለት ሶስቴ ተፈንክተው ስለ ምን እንዲህ ለደም ይሽቆጠቆጣሉ? ስንተኛው ፍንክታቸው ላይ ደምን ይንቁታል? ጋሙዳ ሶስቴ ተፈንክቷል። ሙቄ አራቴ ደርሶታል። ቀጮ ደግሞ ሁለቴ ቀምሷል። ሴንጢም ቢሆን ቁጥሩን የማላውቀውን ያህል ተቀንድቧል። ያልተፈነከትነው እኔና አሰፋ ጤሬሪ ብቻ ነበርን። አሰፋ ጤሬሪ ካልደረሱበት የማይደርስ ስለሆነ ነው። ከደረሱበት ደግሞ ሶስት ቀንም ቢሆን እየተከታተለ ይነጫነጫል እንጂ ልማት አይልም። እኔ ደግሞ ዛሬ ቀመስኩ። ጓደኞቼ የመፈንከት ቆሌያቸው ስላልተገፈፈ ወይም የሞትኩ ያህል ስለቆጠሩኝ እንደ አስከሬን ተሸከሙኝ። ከሚጢጢ እጆቻቸው የተበጀ ርብራብ ቃሬዛ ላይ አንጋለሉኝ። ሰውነቴ ዘና ብሎ የመንሳፈፍ መንፈስ ተሰማኝ። አሁንም ፈንካቼ እየተገለበለበ ወደ ሰማየ ሰማያት የሚሮጥ መሰለኝ። የጉም ችፍርጉን እየጣሰ ወደ ላይ ከተንጋለልኩበት እንደምንም አንገቴን አቅንቼ በአንድ አይኔ ወደ ፊት አየው። ጋሙዳው እጆቹን ሰቅስቆ ወገቤ ስር ከቶ ብቻውን የተሸከመ የሚያስመስለውን ድርሻ ወስዷል። ቀጮ የያዘችው ቁርጭምጭሚቴ ነው። ሙቄ ትንሽ ከፍ ብሎ ባቴ ላይ እጁን አጋድሟል። የተረፉት በአፋሻ ክንፋሽነት ፊት ፊት ይላሉ። መንገድ! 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 እንደ ጓደኞቼ እጅ የሚያንፈላሰስ የሸለብታ እንቅልፍ ውስጥ ሆኜ የሚያስተጋቡ ድምፆችም ይሰሙኛል። ምን ሆኖ ነው? ጋንጩር ፈንክቶት። እንደው እሱ ልጅ ምን ይሻለዋል ይሄ ድንጋይ መወርወር? አበስኩ ገበርኩ፣ ደሙ ማለቁ አይደለም እንዴ? በድምፃቸው የጋሙዳ እናት እንደሆኑ አውቃለሁ። የታችኛው ሰፈር ደርሰናል ማለት ነው። ሜዳውን አቋርጠን እቤት። በዚህ መሃል የወይዘሮ ይጋርዱ ድምፅ እያስገመገመ ከበበኝ። እንዴ እንዴ እንዴ! መቼም ያ ጋንጩር ነው። ቆም አድርጋችሁ እንደው ደቃቃ አፈር እነስንሱበት እንጂ ደሙን እንዲያቆምለት እንደው ምን ሆናችሁ ነው? ወይዘሮ ይጋርዱ ተፈጥሮ ሚዛኗን ስታ በተሳከረችበት አንድ ወቅት የተፈጠሩ ይመስለኛል።
ቀጭን ወገብ ጠባብ ትከሻና ትንሽ ፊት ከትልቅ መቀመጫ ጋር አላቸው። የኛ ሰፈር ወንዶች ወይዘሮ ይጋርዱን ሲያዩ የሚያነሁልላቸው አንዳች ሚስጥር እንዳለ ይስማኛል። አንድ ቀን እኔ አባቴና እናቴ ሆነን ከሆነ ቦታ سنመለስ አባቴ ተገርሞ እንዲህ አለ። የኝ ሴት ነገር ምን ያህላል እንዶ? የጤና ብለሽ ነው? ምን አሳየ? 3 ቀን እናትና አባቴ ተቋረፉ። በ3ኛው ቀን እውነት እንዶ ምን አሳየኝ? ሰይጣን ካልሆነ በስተቀር አለ አባቴ። ይቅርታ ተደረገለት። አያችናቱ አሁን ስታዩ እንግዲህ እይ አሉ በሚያስተጋባ ቀጭን ድምጻቸው። የናቴ ነገር ሲነሳ የሞት መቀስቀሻ ወስፌ ሆነብኝ። ሸለብታይ ጠፋ። ፍጹም ንቁ ሆንኩኝ። የታይ ሰፈርን ጨርሰን የጉርጓዱን ውሃ እንዳለፍን ላይኛው ሰፈር እንደርሳለን። ለስሙ ላይ ሰፈር ይባላል እንጂ ያሉት ሁለት ቤቶች ናቸው። የኛና የነጋንጮር ቤቶች ስንደርስ ምጥምጥ አለኝ። የናቴ ለወይን ጠጅ የቀረበ ጥቁር ፊት ብዙ ቋንቋ አለው። የነጋንጮር ቤት በኮሸሽላ ቅጠል ስለሚታጠር እንደ ጽናጽል እየተንሸዋሸ ተቀበለን። ያ የኔ ጉድ ነው እንዲህ አረገው? እንደምን ነው ሞቼ ባረፍኩት? ድምጻቸውን በማድመጥ ብቻ ገጣጣ ጥርስ እንዳላቸው ያስታውቃል ብዬ አስባለሁ። እንዴት እንጃ። የናቴ ድምጽ ግን አልተሰማም። የቤተ ክርስቲያን ደጃፍ እንደሚሳለም አስክሬን የኛን ቤት አሳይተው መለሱኝ። እነጋሙዳ እየደከማቸው ስለሄደ ከመንፈላሰስ ወደ መንዘላዘል ተሸጋገርኩ። ሚስማር ፋብሪካ መዳረሻ ላይ ያሉት የመንደራኪም ገበያ ይዘንላቸው እንዳልሄደን ሁሉ እየተነጫነጩ አንድ መርፌ ወጉኝ። ፕላስተር ደራርበው ግንባሬ ላይ የበቀለ የነጭ ቀንዳ ጎጠጎጠ ያስመሰሉት። የናቴ ስሜት እንደ ተፈነከተ ሰው ደም ጸጥ ብሎ የሚወርድ ሆኖ አገኘሁት። ጥቃትና መቆርቆር የሚያስከትለው ቁጣን ፈርቼ ስለነበር እፎይታ ተሰማኝ። ቁስሌ ከሰዓት ሰዓት ውሃ እንደጠጣ ቁርበት ይከብደኝ ጀመር። የአካሌ ሁሉ መቋጠሪያ የግንባሬ ቁስል እስኪመስለኝ ድረስ ይጎትተኝ ጀመር። ወስከምቢያ የሚያክል የፕላስተር ድርብርብ ግንባሬ ላይ ተከድኖልኝ ተቀመጥኩ። እናቴ እኔን ችላ ብላ እኔን ለመጠየቅ ይመጡትን ትንከባከባለች። የጋሙዳ እናት በጋንጩር ድርጊት በጣም ተትከነከኑ። እንደው ይሄ ልጅ ምን ይሻላል? በልቡ አዳሪ ሽፍታ ሆነ እኮ። በእድርም ቢሆን እናደምባቸው እንጂ ሰው እንኳን በልጁ ባሳደገው ውሻው ይጠየቅ የለም እንዴ? አየ ዘላለም እናት አለች። እኔ እናት ጋሙዳ ስሙ ዘላለም መሆኑን የማስታውሰው እናቴ እናቱን ስትጠራ ነው። ልጆች ናቸው። እነሱ የሚውሉበትን ማን ያውቃል? ደሞ እኛ አዋቂዎቹ ተጫርሰን እነሱ ዞሮ ዞሮ እዛው ናቸው። ቢሆንም እንዴ ደማቸው እንደ መከልብ እያደረገ። በዚህ መካከል የጋንጩር እናት ገቡ። ጸጥታ ሆነ። ከቤቱ መጨላለም ጋር ጭንቅ ጭንቅ አለኝ። እናቴ ቤታችንን ሆነ ብላይ የምታጨልመው ይመስለኛል። የፊት ለፊቱ መስኮት ተከፍቶ ያውቅም። እበት የተለቀለቀ የሚመስለው ግርግዳ ቀለም እንዲዞርበት አትሻም። እዛ እንደ ጎሬ የከበደ ቤት ውስጥ ብርሃን የሚወጥ እንጂ መልሶ የሚተፋ ወይም የሚያንጸባርቅ ዕቃ የለም። ጆንያ፣ ስልቻ፣ ማዳበሪያ፣ ከረጢት፣ ይህ ሁሉ የተለያየ እህል እየተሞላ ሳሎን ይደረደራል። እዚህ ቤት ውስጥ ለረዥም ጊዜ አይን ሲስብ የቆየው የሚካኤል ስዕል ብቻ ነበር። እሱም እንክብካቤ በማጣት በጭስ እየጠቆረና ከየማዕዘኖቹ ተጣጥፎ እየተሰበሰበ በቤቱ መንፈስ ተዋጠ። ይሄ ምስል በአዲስ ይቀየር ብትባል እናቴ በእጅ ምትል አትመስልም። የዚህን ተከታይ ክፍል በነገው ዕለት በአዱልሳን ማለዳ ይጠብቁን። የብርሃን ፈለጎች።